Hello everyone, denachu. Welcome to Infotech Addis channel. በዛሬው ኤፒሶድ ይዘንላችሁ የመጣ ነው በኤምሬትስ ኤርላይን ያለ የስራ ኦፖርቹኒቲ ነው። ከዚህ በፊት ኤፒሶድ ላይ የኳታር ኤርላይን ስራ ለቀናል። ሶ እንዴት አፕላይ ማድረግ እንደምትችሉ በየጊዜው የወጣውን ስራ ደግሞ ምን ላይ ማግኘት እንደምትችሉ ይዤላችሁ መጥቻለሁ። ሶ ብዙ ጊዜ ጎግል ብናረጋው ኖርማሊ ይመጣል። ሶ Emirates Airlines vacancy ወይም ደግሞ career ወይም job opportunity ብላችሁ ጎግል ላይ ወይም any ዌብሳይት ላይ ሰርች ብታረጉት እዚህ ጋር የኤምሬት ግሩፕ careers ያመጣላችኋል። ሶ እዛ ላይ እንገባለን። እዚህ ጋር ምንድነው የኤምሬትስ ላይ ምን ይለናል እዚህ እዚህ ጋር ዲስከቨር ወርልድ ኦፍ ኦፖርቹኒቲ ብሎ ብዙ ዝርዝሮች ይኖሩናል ማለት ነው። ሶ ምን ፈልገውን ነገር እዚህ ጋር ካገኛችሁት አሁን ለምሳሌ available ሮል ብሎ ኤርላይን እና ኤርፖርት ካቢን ክሩ ኮሜርሻል ያማረጣችኋል ማለት ነው። ሶ እኛ አሁን በዛሬው ኤፒሶድ የካቢን ክሩ ወይም ደግሞ ለሆስተሶች የስራ ኦፖርቹኒቲ ነው የፈለግነው። ለዛ ካቢን ክሩ እንለዋለን። ሶ ካቢን ክሩ ኦፖርቹኒቲ ላይ አንድ ጆብ available አለ ብሎ ያመጣልናል። ሶ as you know that የኤምሬትስ ዱባይ ነው ወይም ደግሞ ዩናይትድ አረብ ኤምሬትስ ማለት ነው። የኤምሬትስ ኤርላይን በምንል ሰዓት ምን ማለት ነው? የዱባይ ነው ማለት ነው። ሶ እዚህ ጋር ምን አለ ጆብ ፐርፐዝ እና ምንድነው ኳሊፊኬሽኖቹን ዘርዝሮላችኋል። ሶ ጆብ ፐርፐዝ ላይ a personality that shines the ability to adapt any situation and make people feel at ease. There are a few qualities we are looking for in our cabin crew. As a face of Emirates, you will be the customer's turn for help and direction when they fly with us. So you will need to be friendly, observant, and able to provide the right support. Being a member of the cabin crew is so much more than a service role. Safety is our highest priority. You will need to lead confidently and take control when it comes to managing aircraft services, security, safety procedures. This comes from the world-class learning experience our crew received from at our state-of-the-art facility in Dubai ይለናል። ሶ አጠቃላይ ሪኳየርመንቶቹ እዚህ ጋር አሉ። ካቢን ክሩ የሚፈልጋቸው ወይም ደግሞ ካቢን ክሩ አፕላይ ማድረግ የምትችሉ ልጆች ምን አይነት ሪኳየርመንት ማሟላት አለባችሁ? አንደኛ you have had more than 8 years experience in hospitality ወይም ደግሞ customer service ወይም hospitality ላይ ከአንድ አመት በላይ experience ያላችሁ ልትሆኑ ይገባል። you have a positive attitude and natural ability to provide excellent service in a team environment dealing with people from many cultures. so positive የሆነ attitude towards things positive የሆነ attitude ነው ይዛችሁ መቅረብ ያለባችሁ። excellent serviceን መስጠት መቻል አለባችሁ። ከተለያየ አገርና ከተለያየ መጣ ሰው ነው በፕሌን ውስጥ የሚሄደው። ለዛ የካልቸራል ዳይቨርሲቲውን ዲል ማድረግ የምትችሉ ሰዎች መሆን አለባችሁ። your minimum qualification is 12ኛ ክፍል ወይም ደግሞ high school graduate ነው የሚባለው። ሶ የ12ኛ ክፍል ወረቀት ሊኖራችሁ ይገባል። you need to be fluent in English. ሶ ሌላም ላንጉጅ መናገር መቻል ወይም ደግሞ ኢቨን ይሄ አቨሬጅ የሆነ ንግግር እንኳን ቢኖራችሁ አሁን ለምሳሌ ስፓኒሽ ፍሬንች ምንላቸውን ቋንቋ መቻላችሁ አድቫንቴጅስ ናችሁ ወይም ደግሞ ተጨማሪ ለናንተ ምንድነው ቅድሚያ እንዲሰጣችሁ ሊያደርግ ይችላል ማለት ነው። ሶ 1 ሜትር ከ60 መሆን አለባችሁ። ተንጠራርታችሁ ደግሞ ይሄንን በኢትዮጵያን ኤርላይንስም ተፈትኖ የሚያቅሰው ያቀዋል። ተንጠራርታችሁ 2 ሜትር ከ12 መንካት አለባችሁ ስትንጠራሩ ማለት ነው። ይሄንን የሚረዳው ያው ሻንጣ የሚሰቅሉት የካቢን ክሩ ሜምበሮች ስለሆኑ ከ2 ሜትር ከ12 በላይ ተንጠራርታችሁ ማለት ነው። ሶ no visible tattoos የተነቀሳችሁበት ነገር የሚታይ ነገር ሊኖር አይገባም። that means እጃችሁ ላይ እግራችሁ ላይ ብዙ ጊዜ ጉርድ ልታረጉ ስለምትችሉ visible የሆነ ታቱ ሊኖር አይገባም። ግን ሰው ሊያየው የማይችልበት አይነት ቦታ ከሆነ it's okay ማለት ነው። ምክንያቱም
ምንም ሊያዩት የማይችሉበት ቦታ ከሆነ ምንም ችግር አይኖርም እናንተም ይሄንን ኢንፎርሜሽን መናገር አይጠበቅባችሁም ግን አሁን እዚህ እግር ላይ እጅ ላይ ኦብቪየስ የሆነ ቦታ ላይ ያረጋችሁ ታቱ ከሆነ ኢሊጂብል አትሆኑም ሌላኛው ደግሞ as an Emirates cabin crew, you will be based in Dubai and you will need to meet the UAE's employment visa requirements. So, የኤምሬትስ cabin crew ከሆናችሁ ዱባይ ኖራችሁ ከዛ ደግሞ የዱባይ ቪዛ እና ኤምፕሎይመንት ቪዛ ሪኳየርመንት ማሟላት አለባችሁ ሶ እዚህ ጋር ምንድነው የሚለው አሁን እናንተ አሁን ፐርሰናሊ ይሄንን አፕላይ በመታረጉበት ሰዓት ፓስፖርት ሌሎች ነገሮች ቢኖራችሁ ይመረጣል ምክንያቱም ለኢንተርቪው በሚጠሯችሁ ጊዜ ሌላ ፕሮሰስ አድርጋችሁ ያንን ኢንተርቪው ላይ ያልፍባችሁ ነው ማለት ነው so aside from the requirements of the role you should be determined to always perform at the highest standard focus on being solution oriented and to be able to manage demanding work schedule you have the ability to deliver authentic experience to our customers you will be culturally aware and reflect Emirates personality professional empathic progressive visionary and cosmopolitan so የናንተ positive attitude እና የነበራችሁን ከዚህ በፊት የነበራችሁ customer service experienceአችሁ more personalityአችሁ ላይ more professionalism መታየት አለበት ሰውን እንዴት ማናገር እንደምትችሉ ፖዚቲቭ መሆናችሁ ከስተመር እንዴት ሃንድል ማድረግ እንደምትችሉ እና ይሄን ነገር ኢንተርቪው ላይ ሊያዩት ስለሚችሉ you have to be ready so before clicking the apply button please keep the following documents ready to submit with your application so register ከማድረጋችሁ በፊት CV ሊኖራችሁ ይገባል በእንግሊዘኛና ፎቶ ሊኖራችሁ ይገባል ማለት ነው so register እንለዋለን ያው ፐርሰናሊ ሁሉንም ፕሮሰስ አብረን እንሄዳለን but ዘመጨረሻውን እዚህ ጋር ሎጊን ይለናል ወይም ደግሞ create ሊለን ይችላል ምክንያቱም እኛ already account ከኤምሬትስ ጋር የነበረን account ካልነበረ እንደ አዲስ ሬጂስተር አድርገን ነው የምንጀምረው in this case አብረን እያየን እንሄዳለን እያንዳንዱን ስቴፕ ግን እኛ እዚህ ፐርሰናሊ አፕላይ ስለማናረጋው make sure like ትክክለኛ የሆነ CV ኖራችሁ ፕሮፌሽናል የሆነ በተጨማሪ